እሺ እንደምን አላችሁ ተማሪዎች? በዛሬው ክፍላችን ውስጥ መጠነቁስን እንዴት መለካት እንችላለን የሚለውን የምናይበት ይሆናል ወይም ደግሞ ሜጀሪንግ ማስ ያንንጠራዋለን። ስለዚህ መጠነቁስን እንዴት መለካት እንችላለን በምን አይነት መሳርያስ መለካት ይቻላል የሚለውን የምናይበት ክፍል ነው የሚሆነው። ስለዚህ በመጀመሪያ ደረጃ መጠነቁስ ማለት ምን ማለት ነው የሚለውን እንይ። Mass is the amount of matter contained in a body ለና ያ ማለት ምን ማለት ነው? ማስ ምንለው መጠነቁስ ነው። ስለዚህ መጠነቁስ ማለት አንድ አካል በውስጡ የያዘው የቁስ አካል መጠን ማለት ነው የሚለን። ይሄ ማለት አንድን ኦብጀክት ወይም ደግሞ አንድን አካል ለመስራት የሚያገለግሉን ነገሮች እንደ ቁስ አካል ብለን እንወስዳቸው እንችላለን። የራሳቸውን ቦታ መያዝ የሚችሉ ናቸው የሚሆኑት። ለምሳሌ እዚህ ጋር አንድ መጠነቁስ እኔ ይሄንን መጠነቁስ ካያችሁት አሁን እዚህ ጋር በመናይበት ጊዜ የተለያዩ ኦብጀክቶች ወይም ደግሞ በክብ በክብ የሆኑ ይሄንን ኦብጀክት የሰሩት ነገሮች ያሳየናል። ያ ማለት ምን ማለት ነው? ለምሳሌ ይሄንን ትልቁን ዙሪያውን ያለውን አካል ወይም ሙሉውን ነገር እንደ መጠነቁስ ብትወስዱት፣ ስለዚህ ይሄንን መጠነቁስ ለመስራት ደግሞ ውስጥ ያሉት ለምሳሌ እነዚህ በክብ በክብ የተቀመጡትን ደግሞ እንደ ቁስ አካል ብታያቸው ይሄንን መጠነቁስ ወይም ይሄንን ማስ ለመስራት እነዚህ በክብ በክብ ያሉት ቁስ አካል ወይም ደግሞ ማተር የምንላቸው ነገሮችን ተጠቅሟል ማለት ነው። ስለዚህ እነዚህ ነገሮች አንድ ላይ ኮምባይን ያደረጉ ወይም አንድ ላይ ተሰበሰቡ ሲሄዱ አንድ የሆነ ማስ ወይም አንድ የሆነ መጠነቁስን ይሰራሉ ማለት ነው። ስለዚህ ባጭሩ መጠነቁስን ስንገልጸው አንድ ኦብጀክት የተሰራበት ስሪት ነው። ስለዚህ ይሄንን ኦብጀክት ለመስራት ልክ እነዚህን ክቦች ወይም ደግሞ እነዚህን ነገሮች እንደ ማተር የምንቆጥራቸው ነገሮች እስከያዘ ድረስ ይሄንን አካል ምን ብለን እንወስደው እንችላለን ማለት ነው? ማስ ኦር ደግሞ መጠነቁስ ነው ያን እንወስደው ማለት ነው። ስለዚህ መጠነቁስ ማለት የአንድ አካል የቁስ አካል መጠን ነው ብለን እንወስደው እንችላለን። እነዚህን ካየን ስለዚህ እንደዚህ ከሆነ እንዴት አድርገን ነው እነዚህ ነገሮች የምንለካቸው የሚለውን እንይ። ስለዚህ ይሄንን ለመለካት ከዚህም በፊት የምታውቁት ሊሆን ይችላል the SI units of mass is ኪሎግራም ነው የሚለን። ያ ማለት ምን ማለት ነው? ዓለም አቀፋዊ መለኪያ አሃዱ ኪሎግራም ነው ወይም ደግሞ ማንኛውንም መጠነቁስ እንለካ በኪሎግራም ነው የምንገልጸው ማለት ነው። ለምሳሌ አንድ ሱቅ ውስጥ ሄዳችሁ 1 ኪሎ ስኳር ስጠኝ ካላችሁ በተዘዋዋሪ መንገድ ምን ይያልን ነው ማለት ነው? 1 ኪሎግራም ስኳር ማለት ነው። ወይ መጠነቁሳችሁ ስንት ነው ተብላችሁ ስትጠየቁ ብዙ ጊዜ ይሄንን መጠነቁስ የምንለው ነገር በአማርኛው ክብደት ይያልን የምንጠራው ነው። ነገር ግን ያው ክብደት ሳይሆን መጠነቁስ ነው የሚባለው ትክክለኛው አጠራሩ። ቢሆንም ግን በተለመደው ሁኔታ ብንገልጸው መጠነቁሳችሁ ስንት ነው ተብላችሁ ስትጠየቁ እኔ 50 ኪሎ ግራም ነኝ ወይም 55 ኪሎ ግራም ነኝ 60 ኪሎ ግራም ነኝ ያላችሁ ልትጠቁሱ ትችላላችሁ። ያ ማለት እናንተ ምን ያክል ማስ እንዳላችሁ በኪሎ ግራም እየጠቀሳችሁ ነው ወይም እየመለሳችሁ ነው ማለት ነው። ስለዚህ እነዚህ ነገሮችን ካያችኋቸው አንድን ማስ ወይም አንድን መጠነቁስ ለመለካት ዓለም አቀፋዊ ዩኒቱ ወይም ደግሞ በዓለም አቀፍ ደረጃ ሁሉም ሊግባባበት የሚችል አንድ መለኪያ ዩኒት ኪሎግራም የሚለውን ተቀማል ማለት ነው። ከዚህም በተጨማሪ ካያችሁ ደግሞ ነን SI ዩኒትስ ምንላቸው ወይም ደግሞ ዓለም አቀፋዊ ያልሆኑ ነገር ግን ከኪሎግራም ጋር በቀጥታ ግንኙነት ያላቸው የተለያዩ መለኪያ ዩኒትስ ወይም ደግሞ አሃድ ይኖሩናል። ስለዚህ እነሱንም እናያቸዋለን። ለምሳሌ ግራምን ማየት እንችላለን። ስለዚህ አንድ ነገር የሚለካው በኪሎ ግራም ብቻ ላይሆን ይችላል፣ በግራም ምንለካ እንችላለን። ከዚህ በፊት በግራም ሊለካ የሚችል ነገር አጋጥማችሁ ያውቃል ወይም ሰምታችሁ ታውቃላችሁ? ይሄን ያክል ግራም ይሄን ያክል ግራም ሆኗል እየተባለ ሊለካ የሚችል መጠነቁስ ወይም ማስ አጋጥማችሁ የሚያውቅ ከሆነ እሱን እስኪ ምን እንደሆነ አስቡትና ተመልሰን በግራም ልንለካቸው የምንችላቸው ነገሮች አብረን የምናይ ይሆናል። እሺ ስለዚህ ለምሳሌ ወርቅ በግራም ሊለካ ይችላል። ከዚህ በፊት አይታችሁ የምታውቁ ከሆነ 2 ግራም ወርቅ ወይም 3 ግራም ወርቅ ወይም 5 ግራም ወርቅ እየተባለ ሲነገር ሰምታችሁ ልታውቁ ትችላላችሁ። ስለዚህ አንድ መጠነቁስ በግራም ልንለካ እንችላለን ማለት ነው። አሁን እዚህ ጋር ማየት ያለብን ኪሎግራም የምንለው ከፍ ከፍ ያሉ ነገሮችን ለመለካት የምንጠቀምበት ሲሆን ግራም ደግሞ ትንንሽ ነገሮችን ለመለካት የምንጠቀምበት ዩኒት ይሆናል ማለት ነው። ሌላኛው ከነን SI ዩኒት ውስጥ ከምንመደበው የመጠነቁስ መለኪያ ውስጥ ያለው ደግሞ
ሚሊግራም ይሆናል። ስለዚህ በሚሊግራምም ልንለካ እንችላለን። ከዛ በቶን ልንለካ እንችላለን። በኩንታልም ልንለካ እንችላለን ማለት ነው። ስለዚህ አንድ መጠነቁስ ከተለካ በኋላ በቁጥርና በዩኒትስ እናስቀምጣ ወይም በቁጥሩና በአሃዱ በመናስቀምጥበት ጊዜ ለምሳሌ 10 ኪሎ ግራም ወይም 10 ግራም ወይም 10 ሚሊ ግራም ወይም 10 ቶን 10 ኩንታል እየተባለ ሊገለጽ ይችላል ማለት ነው። እዚህ ጋር ማየት ያለባችሁ ኪሎ ግራም SI ዩኒት ነው ወይም ዓለም አቀፋዊ መለኪያ አሃድ ነው። ሌሎች ደግሞ ከኪሎ ግራም ጋር ግንኙነት ያላቸው ነገር ግን SI ዩኒት ያልሆኑ የኪሎ ግራም መለኪያ ዩኒት ወይም አሃድ የምንላቸው ይሆናሉ ማለት ነው። ስለዚህ ስለ መጠነቁስ አሃድ ወይም ማስ ዩኒት ሲስተም እነዚህን ካወራን አሁን ደግሞ ይሄንን ማስ ወይም ደግሞ መጠነቁስ በምን በምን መሳሪያ ልንለካው እንችላለን የሚለውን እናያለን። ስለዚህ mass can be measured by beam balance ይለናል። ያ ማለት መጠነቁስ በሚዛን ልንለካው እንችላለን የሚለውን የአማርኛ ፍቺ ሊሰጠን ይችላል። ስለዚህ እዚህ ላይ ስናይ የተለያየ አይነት ሚዛን ይኖርናል። ለምሳሌ የመጀመሪያውን ብናይ locally made beam balance የምንለው ወይም ደግሞ በቀላሉ የምንሰራው የዘንግ ሚዛን ብለን እንደንገልጸው እንችላለን። ያ ማለት ምን ማለት ነው? ለምሳሌ እዚህ ጋር እንደምታዩት አንድ ቋሚ ብረት ይኖርናል። ከዛ እዚህ ቋሚ ብረት ላይ ወደ ጎን ደግሞ በአግዳሚ የምንሰራት ወደ ላይ ነው ታች መንቀሳቀስ የምትችል አንዲት ዘንግ ትኖርናለች። ከዛ እዛ ዘንግ ላይ በዳርና በዳር በኩል ሁለት ፓን ይያልን የምንጠራቸውን ወይም ደግሞ ሁለት ሳህን በማንጠልጠል እዚህ ላይ በአንደኛው በኩል የሚታወቀውን ማስ በማስቀመጥ ወይም ደግሞ ይሄ ስታንዳርድ ማስ ይያልን የምንጠራው ለምሳሌ 1 ኪሎ ግራም 2 ኪሎ ግራም 3 ኪሎ ግራም ይያልን የምንጠቅሰው ሊሆን ይችላል። ብዙ ጊዜ ሱቅ ላይ ማይታችሁት ከሆነ የተለያየ የብረት መጠኖች ኖራቸዋል። አላያቸው ላይ ደግሞ ስንት ኪሎ ግራም ሊመዝኑ እንደሚችሉ የተጻፈባቸው ብረቶች ኖራሉ። ስለዚህ አንዱን ብረት በአንድ በኩል በማስቀመጥ ሌላኛው የማናቀውን ክፍል ወይም ደግሞ የማናቀውን የማስመጠን ደግሞ በሌላኛው በኩል ላይ በማስቀመጥ ሁለቱ እኩል ሲሆኑልን ወይም ሁለቱ ተመጣጣኝ በሚሆኑበት ሰዓት ያ የማናቀው ማስ ከሚታወቀው ወይም ደግሞ 1 ኪሎ ግራም 2 ኪሎ ግራም ይያልን ከመንሰራው ብረት ጋር ተመሳሳይ ማስ አለው ወይም ይመዝናል ብለን የምናስቀምጥበት መንገድ ነው። ስለዚህ በዚህ አይነት መልኩ locally made beam balance በመንረው ወይም በቀላሉ የምንሰራው የዘንግ ሚዛን ልንመዝን እንችላለን። ሌላኛው ደግሞ እንደዚህ አይነት beam balance ወይም ደግሞ በአጠቃላይ የዘንግ ሚዛን ብለን የምንጠራው ይኖራል። ይሄንንም ሱቅ አይታችሁት ሊሆን ይችላል። ስለዚህ ይሄኛውም ሁለት የራሱ የሆኑ ሳህኖች ኖሩታል ዳርና ዳር ላይ። ስለዚህ አንደኛው ጋር ብረቱን በማስቀመጥ ሌላኛው ጋር ደግሞ የማይታወቀውን አካል እናስቀምጣለን። ለምሳሌ ያ ስኳር መግዛት ብንፈልግ ስለዚህ ስኳሩን በአንደኛው ሳህን በኩል በመጨመር ከብረቱ ጋር እኩል ሚዛን እስከሚመዝንልን ወይም ደግሞ ተመጣጣኝ እስከሚሆኑ ድረስ ሁለቱን እየጨመርን በመጨረሻም ሁለቱ እኩል በሚሆኑበት ጊዜ ያ ስኳር ወይም ደግሞ ያ የገዛችሁት ነገር ያንን ያክል ኪሎ ግራም አለው ብለን እንጠቅሳለን ማለት ነው። ለምሳሌ 5 ኪሎ ግራም እቃ መግዛት ከፈለጋችሁ ስለዚህ በአንደኛው ሳህን በኩል 5 ኪሎ ግራም የሚመዘነውን ብረት አስቀምጡና በሌላኛው በኩል ደግሞ የምትፈልጉትን ወይም የምትገዙትን ነገር ከዛ ጋር እኩል እስከሚሆንላችሁ ድረስ በማስራት የምትወስዱትን ወይም የምትለኩትን ሜጀርመንት የዘንግ ሚዛን ላይ የተመዘነ ነው ይላልን ልንጠራው እንችላለን ማለት ነው። ሌላኛው ደግሞ ትሪፕል ቢም ባላንስ ይላልን ልንጠራው የምንችለው አይነት የሚዛን አይነት ሊኖረን ይችላል። ይሄም ለክ እንደ ሌሎቹ ሁሉ የራሱ የሆነ ማስን መለካት የሚያስችል አሰራር ይኖረዋል። እዚህ ላይ ለምሳሌ እንደምታዩት ማሱን እናስቀምጥበት አንድ ቦታ አለ። ከዛ እዛ ቦታ ላይ የምትፈልጉትን ያክል እቃ ካስቀመጣችሁ በኋላ ከዛ እዚህ ሆሪዞንታል ወይም ደግሞ አግድሙ ላይ የምትስተካከለው ነገር ወይም ደግሞ የክብደቱ ማመጣጠኛ ብረት አለች። እሷን ብረት ወደ ጎን በማንሸራተት ወደዚህና ወደዚህ ያንሸራተታችሁ በመውሰድ ለክ እዚኛው ጋር የምናየው ብረት ተመጣጣኝ ሆኖ እስከሚቆም ድረስ ወይም ደግሞ የለካችሁትን ሚዛን ተመጣጣኝ ሆኖ ከዛኛው ጋር ተመሳሳይ ልኬት እስከሚያሳየን ድረስ በማስተካከል መጨረሻ ላይ ለምሳሌ ሁለቱ ባላንስ የሚያደርግልን ከሆነ ለምሳሌ ሆሪዞንታሉን ወደ ጎን 3 ኪሎ ግራም እስከሚሆን ድረስ ባላንስ ሳይሰራ ይቀርና መጨረሻ ላይ ልክ 3 ላይ ሲደርስ ባላንስ ካደረገልን ወይም እኩል ከሆነልን ያ የተቀመጠው አካል ክብደቱ 3 ኪሎ ግራም ነው ብለን ልንወስድ እንችላለን ወይም ደግሞ ልንለካው እንችላለን ማለት ነው። ስለዚህ እነዚህ አሁን ያየናቸው ከቦታ ቦታ ወይም ደግሞ ከአንድ አካባቢ ሌላኛው አካባቢ በተለያየ ሁኔታ ልታገኛቸው የምትችሉ ማስን ወይም መጠነቁስን ልንለካባቸው የምንችላቸው መሳሪያዎች ናቸው። ከዚህም በተጨማሪ ሌሎች ሊኖሩ ይችላሉ። ለምሳሌ አይታችሁ የምታውቁ ከሆነ
መንገድ ላይ መጠነቁሳችሁን የምትለኩበት አይታችሁ ልታቆጥ ትችላላችሁ። ስለዚህ ያ ሚዛን ክብደትን ለመለካት የምትጠቀሙበት ሚዛን ይሆናል። በተለምዶ ክብደት የምንለው መጠነቁስን ስለሆነ ስለዚህ እዛ ላይ በመጥቶበት ጊዜ ያ ሚዛን የሚያሰነግዳችሁን ቁጥር በመውሰድ ለምሳሌ 50 ኪሎ ግራም ነኝ ወይም ደግሞ 55 ኪሎ ነኝ ወይም ደግሞ 60 ኪሎ ግራም ነኝ ያላችሁ የምትጠቅሱት ያንኑ አይነት ሚዛን በመጠቀም ይሆናል። እዛም ጋይታችሁ ከሆነ የተለያየ አይነት ነገሮች ሊሆኑ ይችላሉ። አንዳንዶቹ በዲጂታል እምንላቸው ወይም ደግሞ ቁጥሩን ራሳቸው የሚጽፉ ይኖራሉ። አንዳንዶቹ ደግሞ አናሎግ የምንላቸው ወይም ደግሞ ወደ ጎን እየተሽከረከሩ የሚያሳያችሁ ይሆናሉ ማለት ነው። ስለዚህ እነሱን በደንብ አስተውሏቸው። አካባቢያችሁ ላይ ያሉ ሌሎችም አይነት ሚዛን ልንለካባቸው የምንችላቸው የተለያዩ መሳሪያዎች ካሉ ወይም ሚዛን እያልን የምንጠራቸው ነገሮች ካሉ በደንብ አስተውሏቸው እና በምን አይነት ሁኔታ እንደሆነ ሊሰሩ የሚችሉት ወይም ደግሞ ያንን የለካነውን ነገር እንዴት እናውቀዋለን፣ እንዴት አድርገንስ እናነበዋለን፣ ያንን መረጃስ እንዴት አድርገን እንመዘግበዋለን የሚለውንም ነገር ከወዲሁ እንድታዩት አሳስባለሁ። ስለዚህ ለዛሬ ይህንን ያክል ካየን በሌላ ክፍል ደግሞ ከአንደኛው መለኪያ አሃድ ወደ ሌላኛው መለኪያ አሃድ እንዴት አድርገን መቀየር እንችላለን ወይም ደግሞ የሚመጣጠኑበትን ሁኔታ እንዴት አድርገን ማወቅ እንችላለን የሚለውን ደግሞ በሌላ ክፍል የምናየው ይሆናል። ስለዚህ ለዛሬው እዚህ ጋር ይበቃናል። ሰላም ሁኑ።